ሰላም ጓደኞቼ ወገኖቼ በሙሉ እንደምን ከርማችኋል ደህና ናችሁ ወይ ትንሽ ድምጼ ለየት ብሏል ዛሬ ብርድ ነገር ጉሮሮዬን ስላመመኝ ባሉ መጨረሻ ላይ እንግዲህ እግዚአብሔር ይማርሽ እግዚአብሔር ይፈውስሽ ይያላችሁ ወጡ ዛሬ ደግሞ የማዘጋጅላችሁ ሁላችንም የምንወደው የሽምብራ ሽሮ የአተር ሽሮ እንዴት እንደሚዘጋጅ አብረን እናያለን በጣም ቀላል ነው በአገራችንና በባህላችን ምጥን ሽሮ የሚዘጋጀው ከአተር ከምስር ከሽምብራ እና ከባቂላ ነው እኔ ግን ዛሬ ማዘጋጀው ከአተርና ከሽምብራ የተዘጋጀ ምጥን ሽሮ ነው ይሄ ሁሉ ቅመሞች የምታዩት ወደ 15 ይሆናሉ እነሱ በሙሉ ያስፈልጉናል ግን ከሌለን ደግሞ ባለን ቅመምና በመከለሻ ቅመም ብቻ ማዘጋጀት እንችላለን ሬሲፒውን በዲስክሪፕሽን ቦክስ ውስጥ አስቀምጥላችኋለሁ አሁን የምታዩት በርበሬ የነጭ ሽንኩርት ዱቄት የቀይ ሽንኩርት ዱቄት የዝንጅብል ዱቄት የአብሽ ዱቄት በሶብላ ኦሪጋኖ የሚባለው ቅጠል የቁንዶ በርበሬ የጥቁር አዝሙድ ድንብላል የቀረፋ ዱቄት የቅርንፉድ ዱቄት ጨው እና አብሽ ናቸው ኦሪጋኖ ያልኩት የኦሪጋኖ ቅጠል ይሄ ነው ኮሪያንደር ወይም ድንብላል ይሄ ነው ትንሽ ነው ያረኩት ለምን ማዘጋጀውም ትንሽ ስለሆነ አሁን መጀመሪያ ወደ ስራው እንግባ ቀይ ሽንኩርት እንግዲህ እንደዚህ ነው የሚሸጠው ይሄንንም ካላገኘን ቤታችን ድርቅ ክትፍ አድርገን ድርቅ ማድረግ እንችላለን ነጭ ሽንኩርቱም ኮረሪማ አብሹን በሶቢላ ድንብላል የቅርንፉዱንና የጥቁር አዝሙዱን አብረን አመስ እናደርገዋለን በሳት ላይ ቀስ አድርገን እሳቱን ሳናበዛ የጤና አዳም ፍሬ ሲበዛ ስለሚመር አንድ ወይ ሁለት ብቻ መጨመር በቂ ነው በቀንዲሽ ሞቅ ካለ በኋላ አወጣዋለሁ አብሹን ለብቻው ያዘጋጀው ስላለ እዚህ ውስጥ አልጨመርኩትም ግን ቀደም ብሎ የተዘጋጀ አብሽና ኮረሪማ ከሌለ እዚህ ውስጥ ጨምረን አብረን እንደዚህ ሞቅ አድርገን እናወጣዋለን ዛሬ ማዘጋጀው ሽሮ ከአተርና ከሽምብራ ነው የሽምብራ ክክ እና የአተር ክክ በብዙ ሎካል ግሮሰሪዎች ይገኛል በኢትዮጵያ ግሮሰሪም ይገኛል በህንዶቹም በአረቦቹም ግሮሰሪዎች በቀላሉ እናገኛለን ይሄ ወደ 3 ብርጭቆ ይሆናል በየጊዜው በጣም ቀላል ስለሆነ በየጊዜው እንዲመስራት እንችላለን እንለቅማለን ግን ምንም የለውም እንደው ላሳያችሁ ብዬ ነው እንጂ ድሮ እንደዚህ እየተደረገ ይለቀም ነበር ያንዳንዱ ትዝ ይለኛል ምስርም አተርም ወፍጮ ቤት ከመሄዱ በፊት እንደዚህ የሚለቀም ነገር ስለሌለው አሁን ወደ አጠባችን እንገባለን አጥባዋለሁ መጀመሪያ ንጹህ ቢመስለንም እኔ ሳላጥበው ደስ አይለኝም ደግሞም ንጹህ ነው ማለት አንችልም ሲዘጋጅ መቼም ትንሽ ችግር ሊኖር ይችላል ውሃ ጨምርና አጥበዋለሁ ይሄው ብዙም ቆሻሻ አይደለም ግን ይሄ ሁሉ መውጣቱም ቀላል ነገር አይደለም እንደገና ውሃውን ደፍቼ እለቀልቀዋለሁ እንዲህ ካጠብኩት በኋላ ኦቨን ውስጥ ነው ማስገባው በኦቨን ግን መጠቀም ለማንፈልግ ደግሞ ስቶቭ ላይ ማድረግ እንችላለን ግን ልዩነት አለው በስቶቭ ላይ ስታደርጉት እንዴት ነው ቡና አንዳንዱ አሮ አንዳንዱ ሳይበስል የሚቀራል አይደል እኩል አይሆንም እንደዚህ በኦቨን ውስጥ ግን ቀንሰን
250 ላይ 300 ላይ አርገን በየመሃሉ እንዲያገላበጥን እናደርቀዋለን። ይቅርታ እንግዲህ ስለ ድምጼ ብርድ እንደታመምኩ ነግሬያችኋለሁ። ኦቨን ውስጥ አተራችን እየደረቀ ያለ ቅመሞቻችንን እንፈጫለን። ከበርበሬው በስተቀር ሁሉንም ጨምራለሁ። ጨውንም በርበሬውን አብሬ ማልፈጨው የተረፈኝን ቅመም እንደ መከለሻ ለሌላ ጊዜ ስለምጠቀምበት ነው። በደንብ ነው የፈጨልን። እንደ አቤት ሽታው ልዩ ነው። እርግጠኛ ነኝ ይሄን እንደዚህ ሽሮ ሰርታችሁ ሁለተኛ ከውጭ ገዝታችሁ የምትበሉ አይመስለኝም። ይሄ ልክ እንደ መከለሻ ቅመም ሽታው ይሄ ከምፈልገው በላይ ነው። ስሜለቪዥን መኖር አለበት ሲባል ሰምታችኋል። ስሜለቪዥን እንደዚህ በቲቪ እየታየ ወይም ደግሞ በቪዲዮ እየታየ የሚሸተትበት መንገድ። አተራችን እንዲህ አጋመስቶ ቀይ ሆኖ በስሏል፣ ድርቅ ብሏል በደንብ። አንዷን በልቼ ላሳያችሁ። ሰማችሁት እንዴት እንደደረቀ? ድርቅ ብሏል። ትንሽ ቀዝቀዝ ይበልልን እንግዲህ ከመፍጨታችን በፊት 5 ደቂቃ። ቅመም በፈጨሁበት በቡና መፍጫ ነው የምፈጨው። የቡና መፍጫ በደንብ ነው የሚፈጭላችሁ። አብሬ ቅመሙንም በላዩ ላይ እንዲያረጋሉ ትንሽ አንድ የሾርባ ማንኪያ በርበሬውንም መጠኑ እንዴት ነው ብትሉ እንደምትወዱት። የሚያቃጥል ሽሮ ከፈለጋችሁ ምጥን ሽሮአችሁ የሚያቃጥል እንዲሆን ከፈለጋችሁ ጨመር አድርጉበት። አቤት ሽታው! ልክ ድሮ ወፍጮ ቤት ሄደው ሲመጡ ሽሮ አስፈጭተው እንደሚመጡት አያችሁት እንዴት እንደሚያምር። ድቅቅ ብሎ ልሞ ተፈጭቷል። እኔ ሲልም ነው የምወደው። ደግሞ የነጭ ሽሮውንም ደግሞ ለብቻ እንፈጫለን። ይሄ ደግሞ ነጭ ሽሮ ልጄ የምትወደው አንዷ ልጄ የምትወደው ነጭ ሽሮ ነው። ምጥን ሽሮ እንዲህ ጨምርና እንዲህ አርጌ ጨምረዋለሁኝ። ነጭ ሽንኩርት፣ ዝንጅብል የተፈጨ፣ ቀይ ሽንኩርት እና በሶቢላ አትቀርም እና አያጠቅሮም። ደግሞ በሶቢላ ብትጨምሩ ያው መሳመስ አድርገን መጨመር እንችላለን። ግን ዝንጅብሉንና ነጭ ሽንኩርቱ ምናምን የደቃቀውን ነገር አታምሱት። እንደ ፍላጎታችሁ ነው። ላምሰውም ካላችሁ ሞቅ ሞቅ ላርገው ካላችሁ ግን እኔ አላደርግም። ለምን ማረር የለበትም ቫይታሚኑን እንዳያጣ ዱቄት ስለሆነ በቀላሉ ስለሚያልፍ። እንደዚህ ከደቀቀልን በኋላ በወንፊት እንመታዋለን። ይሄው እንደዚህ አድርገን እንግዲህ ያልተፈጨ ቢኖር መልሰን በቡና መፍጫችን እንፈጫዋለን ማለት ነው። አያችሁት እንዴት እንደሚያምር! አቤት እንዴት እንደደቀቀ! ሽታው ልዩ ነው። እንዲህ
አብሮ ቤታችሁ የፈጫችሁት ነገር መብላት ትልቅ ነገር ነው ሲፈጭ ምን እንደሚጨመርበት ማናቅ እናቶቻችን ብዙ ደግሞ 15 ቀን ቢያንስ ይፈጃል ክኩን ተከክቶ ታጥቦ ተሰጥቶ ሽንኩርት ጥሬው ተከትፎ ደርቆ ከዛ ወፍጮ ቤት ሄደው እናቶቻችን እናመሰግናለን ለድካማቸው በሙሉ በዚህ ዘመን ደግሞ ለኛ ስራውን ያቀለለልን እግዚአብሔር የተመሰገነ ይሁን ይህን ቪዲዮ አይታችሁ እንደወደዳችሁ ተገምታለሁ ሽሮ ደግሞ ትክትክ አርጌ ሰራለሁ አሁን ቪዲዮ እንዳይረዝም በዚሁ ላይ አቋርጣለሁ ስላያችሁ አመሰግናችኋለሁ የምታበረታቱኝ ሰብስክራይበሮቼና ተመልካቾቼ በሙሉ ከልቤ በጣም አመሰግናችኋለሁ ሰብስክራይብ ያላረጋችሁ ብትኖሩ ሰብስክራይብ የምትለዋንና ደወሏን ከጎን ብትጫኑ በሚቀጥለው የማወጣቸው አዳዲስ ቪዲዮዎች ቀጥታ ይደርሷችኋል ለሌሎቹ ደግሞ ላልደረሳችሁ ሼር አድርጉልኝ እናንተ እንግዲህ ለኔ የምታደርጉት ይሄ ነው ሼር በማድረግ ተባበሩኝ ከወደዳችሁት ላይክን ተጫኑ ላይክን ስትጫኑ አንደኛ ደስ ይለኛል ሁለተኛ ደግሞ የበለጠ እንድሰራ ታበረታቱኛላችሁ ሌሎቹ ቪዲዮዎችን ለማየት ከታች የሚገኘውን አረንጓዴ ቢጫ ቀይ አይከን ተጫኑ አስተያየታችሁን በኮሜንት ቦክስ ውስጥ ጻፉልኝ ደህና ቆዩኝ